እንኳን ወደ ቻናላችን በሰላም መጣችሁ። ሰላምታችን በእያላችሁበት ይድረሳችሁ። እንግዲህ ዛሬም ሌላ አዲስ ታሪክ ይዘንላችሁ ቀርበናል። የዩቲዩብ ቻናላችን ቤተሰብ ካልሆኑ የዩቲዩብ ቻናላችንን ሰብስክራይብ በማድረግ ቤተሰብ እንሁን ነው የምለው። አዳዲስ ቪዲዮዎችን አፕሎድ ስናረግ ወይም ስንጭን ኖቲፊኬሽን ይደርሳችሁ። ደግሞ የቤል ምልክቷን ቅሪው ማድረግ አትርሱ። ታሪኩ አሁን ተጀመረ። ኮይን ኢን ሹዝ ነው የሚለው። ከእንግሊዝኛ የተተረጎመ ሲሆን ተርጓሚው ታክቦን ነው። ለዚህ የእንግሊዝኛ ቨርዥኑን ለምትፈልጉ ሰዎች ዲስክሪፕሽኑ ላይ የዚህ ዩቱብ ቻናል ዲስክሪፕሽኑ ላይ ሊንኩን አስቀምጥላቸዋለሁ። እዛ ማየት ትችላላችሁ። አንድ ተማሪ ከፕሮፌሰሩ ጋር ስለ ፍልስፍና እያወሩ መናፈሻ ውስጥ የእግር ጉዞ ያደርጉ ነበር ይላል ታሪኩ ሲጀምር። እነሱ ወክ የሚያደርጉበት መናፈሻ ውስጥ ተቀጥሮ የሚሰራ ደሃ ሰውዬ ነበር። ያረጁ ጥንድ ጫማዎቹን አውልቆ ከመንገድ ዳር አስቀምጦ የዕለት ስራውን ሲከነውን ውሎ ጨርሶ ወደ ቤቱ ሊመለስ ጥቂት ደቂቃዎች ብቻ ነበር የሚቀሩት ይህ ደሃ ሰው። በአጋጣሚ ጫማዎቹን የተመለከተው ተማሪም ወደ ፕሮፌሰሩ ዞር ብሎ ፕሮፌሰር፣ ለምን ይህንን ሰውዬ ትሪክ አንሰራው? ያወለቀውን ጫማውን ደብቀን ጫማዎቹን ሲያጣቸው እንዴት እንደሚበረግግ እዛ ቁጥቋጦ ስር ተደብቀን እንየው ይለዋል። ፕሮፌሰሩም ረጋ ብለው፣ ስማ ወጣቱ ጓዴ፣ በጭራሽ በጭራሽ ድሆችን ትሪክ እየሰራን እያሰቃየን ራሳችንን ማስደሰት የለብንም። ባይሆን እኛ ገንዘብ አለን፣ በገንዘባችን የበለጠ ደስታን ማግኘት እንችላለን። እኔ ምልህ አሁን ቀስ ብለህ ሂድና ሰውየው ሳይህ ባወለቀው ጫማዎች ውስጥ ገንዘብ ከተህበት ነ ከዛም አንተ ያልከው ቁጥቋጦ ስር ተደብቀን የሚሆነውን ነገር እናያለን አለው። ተማሪውም ፕሮፌሰሩ ባለው መሰረት ተደብቆ ሄዶ ጫማዎቹ ውስጥ በርከት ያሉ ብርና ሳንቲሞች ከቶባቸው መጣና ከፕሮፌሰሩ ጋር ቁጥቋጦ ስር ተደብቀው ሰውየውን ሁኔታ መከታተል ጀመሩ። ዳ ሰውየውም ስራውን ጨርሶ ኮቱን ለበሰና ጫማውን ለማድረግ እግሩን ወደ ጫማው ሲከት ይቆረቆረውና የሆነ ነገር ጫማ ውስጥ መኖሩን ስለተረዳ ጎንበስ ብሎ ጫማውን ሲያራግፍ ብሮችና ሳንቲሞችን ያገኛል። ሰውየው ደነገጠ። ብሮቹን ሳንቲሞቹን አጋላብጦ አያቸው። ዙሪያውን ቃኘ። ግራ ቀኝ፣ ኋላ ፊት ተመለከተ። ምንም ማንም ሰው የለም። ሰውየው በአግራሞት አንገቱ እየነቀነቀ ገንዘቡን ኪሱ ውስጥ ከተተና ሁለተኛ እግር ጫማውን ለማድረግ እግሩን ጫማው ሲገት በተመሳሳይ ሁኔታ የሆነ ነገር ያገኛል። ሰውየው የሆነውን ነገር አላመነም። ስሜቱንም መቆጣጠር ተሳነው። በጉልበቱም ተንበረከተ። አንገቱንም ወደ ሰማይ ቀና አደረገ። ጮክ ብሎም እንዲህ አለ፣ ጌታዬ፣ ሚስቴ መታመሟን አውቀ ነው አይደል? ከአንተ ሌላ ማንም እንደማይረዳ ታውቀ ነው አይደል? ኦ ፈጣሪ፣ የልጆችን መራብ፣ የልጆችን ዳቦ ማጣት አይተ ነው አይደል? ፈጣሪ ሆይ፣ ጌታ ሆይ ምስጋና ይገባሃል አለ። ይህንን በአትኩሮት የሚመለከት ተማሪውም የሰውየውን ሁኔታ ሲመለከት ልቡ ተነካ። አይኖቹም እንባ ቀረሩ። ፕሮፌሰሩም ቅድም ካሰብከው ትሪክ ይልቅ አሁን የተሻለ ደስታ
እንዳገኘ አልጠራጠርም አለው። ተማሪውም አይኖቹን እየጠራረገ ፕሮፌሰር ቦቴ የማረሳው ትምህርቱን ያስተማሩኝ ቦቴ እስከዛሬ ጭራሽ አርገባኝነት ተማርኩ መስጠት ምን ያክል ማለት እንደሆነ አሁን ገና እኔ ገባኝ በማለት ለፕሮፌሰሩ አስረዳ። አይቀኑ ለሌሎች ቢያንስ አንድ መልካም ነገር አድርግ ይላል። በሰው ሁሉ ለመወደድ ሳይሆን ሰውን ሁሉ ለመውደድ ሞክር። ደግ ደጉንና አንስብ መልካምነት መልሶ ይከፍነናል። የዚህ ታሪክ የእንግሊዘኛ ቨርዥኑን ከፈለጋችሁ የዩቲዩብ ቻናላችን ዲስክሪፕሽን ላይ ሊንኩን ታገኛላችሁ። እዛ ላይ ማየት ትችላላችሁ።